በዛልማ ማርያም ጎጥ በመትገኛው በዚች መንደር ከጥንት ሲወርድ ሲዋረድ የመጣው የሴትና የወንድ ስራ ክፍፍል ላይ የተካሄደበት የባህላዊት ውጤት ያመጣ ነው። ዛሬ ለመንደሪቱ አባወራዎች ምጣድ ጥዶ እንጀራ መጋገርና ሌሎች የኩሽና ስራዎችን ከሚስቶቻቸው ጎን ለጎን ሆኖ መስራት አንዳችም የማያሳፍርና በስራነቱም የማይከብድ ሆኖላቸዋል። ለጠላ ደረቆት እየቆላሁ ለመዱት አሁን ስራ ተጦታ በእኛ መንደር ተተመሰረተ ወዲህ ተ 2002 ዓመተ ምህረት ጀምሮ የለም አላውቀውም ተዚህ በፊት ኖር ነው አጎንብሶ መስራት ራሱ ያስነውራል የርሻ ነው የርሻ ስራ እንጂ ይሄ እንደዚህ የሴቶችን ስራ ማገዝ ኖር ነው መስሎም ይታየን አሁን ግን ያው በተማረው ትምርት ያው መተጋገዝ ስራ ስለሆነ ጥሩ ነው መረዳዳት ቤትን ያቃናል ብለን በዚያ ምክንያት ሰልጥነን እየሰራን ነው ነገሩ የተጀመረው በአዲሱ ሚሊኒየም በ2000 ዓመተ ምህረት ነው ስራ ተጾታ በ2001 በመጀመሪያ ከሌሎች ጎጥ አዲስ አበባ ከሚባለው ጎጥ አሰባሰው ከኛ ባርስ ከምሽቱ 14 ከኛም ሰባሰው ባርስ ከምሽቱ 14 ከሴቶች ጉዳይ ጽፈት ቤት በቀበሌ አመራሩ በኩል ተመርጦ ስልጠና በቀበሌ ማከሉ ላይ ተሰጠን ስልጠና አይሰጠንም እትዬ ጻይ ተገኘናት እና የሴቶች ጉዳይ አዲስዬ እኔ የማየው ነበርች ሰጡን ሲሰጡን መጀመሪያ ስራው ሚከብድና በቃ ጫና ያለው መስሎን ነበር ምክንያቱም የስልጠናው አላማ የስራት የሴቶችን ስራ ጫና ማቃለል ነው ድሮ ሲያበብሳቸው የነበረውን የስራ ጫና ማቃለል ነው ማገዶ ሸልፍ ደርደሪዎችን ሽንት ቤቶችን ባክቲቶችን በሙሉ አዘጋጀንና ፈተሻ አደረጉ ከአዲስ አበባው ከዚያ ከሰለጠኑሽ ጎጦች የኛ ጎጡ አምሮ ተገኘ ከዚያ በኋላ ይሄ ጎጥ የሰለጠኑዎችን እኛን ሰዎች ተምሽቶቻችን አድርገው ባንጃ ወረዳ ሜጫ ወረዳ እንትን አዲስ ቅዳም ባንጃ ወረዳ ወሰዱን ከዚያ ጎበኘንና መጣን ይሄን ነገር የማስፋፋት ድሉ ከዚያኛው የኛ ቀበሌ የኛ ጎጥ ምን ያንሳል የሚል ነገር የኛ ወረዳስ ምን ያንሳል የኛ ዞንስ የሚል ነገር ተሰማው የሰለጠነው አካል ሲየቱም ወንዱ ከዚህ ውስጥ አንዱ ተመረጭ እኔ ነኝ እና سنመረጥም ተዚህ ቀበሌ 10 ነው ተወጣጡ የተመረጠ ከአስሩ ለሶስት ቀበሌዎች ለማዳረስ ሶስቱን ቀነሱ ሰባታችን ሄደን ጎብኝተን መጣን ሄደን سنጎበኝ እንደዚሁ እንደዛሬው እንደምታዩት ሴቶች ሲያርሱ ወንዶች ሲጋግሩ እንዲያውም ቄስ ጌትነት ይባላል ትክክለኛ እንጀራ ሲጋግር ያን በሙሉ ቤት ማናቸውም ስሯችን ታየም በኋላ ወደዚህ መጣን ወደ ሀገራችን በሰላም ተመለስነ ተተመለስነ በኋላ ያው እዚሁ ትምህርት ተካሄደ በትምህርቱ መሰረት እኛም ያው እንደተባለው ቅድም ተብሏል ተዋርነም ማለት ነው ይህን መንደራችንን ማሰልጠን ገባን ይሄን መጀመሪያ ትንተናዊ ስልጠና ነው የሰጠነው ትንተናዊ ስልጠና ነው የሰጠነው ምክንያቱም ከችግሮች ተነስተን ነው በአብዛኛው እንግዲህ 50% በላይ የሚሆኑት ሴቶች ናቸው እነዚህ ሴቶች ደግሞ በዚህ በልማት ውስጥ ንቁ ተሳታፊነትና ተጠቃሚነት ደረጃ በጣም ዝቅተኛ ነው የነበረው ስለዚህ ይሄንን ዝቅተኛ የሆነውን ተጠቃሚነታቸውን የበለጠ ከፍ ለማድረግ የግዴታ ማሰልጠን ማስተማር የግድ ይለናል
ዛሬ የዚህ መንደር አባውራዎች ምስቶቻቸው ስለነበረባቸው የሥራ ጫናና ለምን አያግዟቸው እንደነበር ሲያስቡት ጥርት ያለ ምክንያት አያገኙለትም። እንደው ድንቁርና ይዞን እንጂ ምንም ክብደት የለው ይላሉ። አንዳንዶቹም ይህ የቤቱንም ሥራ ሆነ የርሻውን አብሮ መስራት ምርታማነትን የሚጨምር ነገር መሆኑን ተረድተውት እስከዛሬ ስንት ቀረብን ማለት ጀምረዋል። ሌሎቹም በቤተሰቡ መሃል መቀራረብና ሰላም መፍጠሩን ይናገራሉ። ስልጠናው በጣም ጥሩ ነው ብለን አምነንበት ነው ገባን እንጂ የተቋየሙት ነገር የለኝም። እና ተሰለጠነ በኋላ ያው ወንዶችም ሴቶችን ኩልነት በሚል የሰለጠነ ያው ስራ መተጋገዝ ነው። በጥቅሉ ስራ መተጋገዝ ነው። ስራ ለይቶ ነጥሎ አለመስራት፣ እኛም የእነሱን ስራ መስራት፣ እነሱም የእኛን ስራ መተጋገዝ ነው። ቀደም ግን ለይተን ነው የምንሰራ። ወንዶችም የወንዶችን ስራ ያው የበረቃ ይዘን ወደ ዳሪ እንወጣለን። ሴቶችም ማጀት ላይ ነው የሚሰሩ እንጂ ቀንበር ተሸክሞ ወይም ደግሞ በሬ አጣምዶ የሚሄድ ሴት የለም። አሁን ተሰለጠን በኋላ ተ2002 ወደዚህ ግን ያው እየተጋገዝን ነው አለን። አይ እንትን ሲለኝ እኔን ሲከብደኝ እርዳኝ ይለዋለሁ። እሱን አሁንም ሲከብደው አስተዋይኝ ይላል፣ ያግዘኛል፣ አግዘዋል። ለሴት ነበር የሚበዛ ስራ። አሁን ለምሳሌ በጋ አለ፣ በጋ እርሻ የሚፈታበት ጊዜ ቢኖር ሴቶች እየተዳፉ እየሰሩ ወንዱ ምን ያደርግ ነበር? እና ዛሬ ግን ተባብሮ ይሰራል። ያው እኔም የእሱን ስራ እሱም ለእኔን ስራ ተባብሮ መስራት በጣም አሪፍ ነው። ይህን ተተማርሁ በኋላ ግን እኔም ለእሷ አዝኜ እሷም ለእኔ አዝና ተዛዝነን በቤታችን ትዳራችን መስርተን ልጃችን እናሳድጋለን። ቀደም ግን ወስጨሰዱ እንደ ተለምዶ ምንም የሚደክመውና የሚታክተው መስሎ አይታያትም። እኔም ደግሞ የእሷ ስራ ጫና፣ ደረቆት ትቆላለች፣ ድስት ትጥዳለች፣ እንጀራ ትጋግራለች፣ ስንቱን ስትዋተውት እንትን መስሎ አይታየኝም፣ ምደክም መስሎ አይታየኝም ነበር። ለጊዜው መስሎን ነበረ፣ ይከብድ መሰለን ስንሞክረው ማለት ነው። ኋላ ግን እየጣመን ሄደ። ዛሬ ግን ይሄ ስራ ተሰጥቶ ስልጠና ከተሰጣቸው ጀምሮ በጉልህ የመውጣት ነገር አለ። በቤት ውስጥ ያለውንም ሁሉ የስራ ጫናውን፣ ሌሎችም ነገሮች በሙሉ እኩል ተካፍሎ የመስራት ነገር አለ፣ የመረዳዳት ነገር አለ። እና ይሄ ነገር ወደ አሁኑ ላይ ደህና እየሆነ ነው የመጣው። በተለመደው አኗኗር ማድ ቤት የሴት ብቻ ነው በሚል ሴቶች በእርሻ ስራ ባሎቻቸውን ሲያግዙ ውለው የቤቱ ስራና ኃላፊነት ግን ለብቻቸው የሚጫንባቸው ልምድ ጎጂነትን በተመለከተ በሀሳብ ስልጠናና በልምድ ልውውጥ እውቀት አግኝተው በተግባርም ሰርተው አይተውት ጥቅሙን ከመረዳታቸው በፊት ግን ወንዶቹ ብቻ ሳይሆኑ ሴቶቹም ወደ ማድ ቤታቸው የሚዘልቅን ወንድ ይጠየፉት ነበር። ነውር ነው። እንዲያውም በሳት በምድጃ ስል ሲቀርብ ደግሞ ወንድ ልጅ ምድጃ የሚቀርብ ነበር የሚባል። አሁን ግን ለውጣለ። አሁንማ ለውጣለ። ቀደምስ እንኳም እንጀራ ሊጋግርልኝ ልጅቱን የማያይዝልኝ ሰዓቱ ሲጠፋም አይቆሰቁስልኝ ጭቃውን ይዞ ነበር ተቀምጦ የሚቆይ። ያ እንጀራ ጋግራለሁ፣ ወጥ ሰራና እንደገና ደግሞ ስማጥብ ገባለሁ። ከስልጠናው በፊት ምንም ማውቀው ነገር የለኝም። እግሬን ራሱ እሷ ካላጠበችኝ እኔ ልታጠብ አይገባኝም። እና የእንጀራ መጋገር አላውቅም። ብቀመጥ ራሱ መቆስቆስ፣ እሳት ማነቀጣጠል አልችልም ነበር። ቀደም ሲልስ ብዙም እኔም አረዳም ነውር መስሎ ነው የሚታየኝ። እግሬን ጠብኝ፣ ራቴ ያመሸ፣ ምሳ ያረፈደ፣ ይህን ያልሰራሽ ተብሎ ብዙ ነገር ነበር። አሁን ግን ምንም ነገር የለም። ያው በትምህርቱ ማለት ነው። እንዲህ ከራስ የሚመጣ የለውጥ ተነሳሽነት ሲኖር ደግሞ አይዟችሁ የሚል ለውጡን ተግባራዊ ለማድረግ የሚገጥሙ እንቅፋቶችን ለማስወገድ ልደግፋችሁ የሚል ይመጣል። እና ይህን ተነሳሽነት የሚደግፍ ወገን ተገኘ። ሴቶችን አካቶ የመስራት ብዙ ልምድ የለም። ይሄ እንግዲህ የራሱ የሆነ ክህሎት ያስፈልገዋል። እና ፕሮጀክቱ እንደ አንድ ስትራቴጂ የነደፈው ምንድን ነው? ብዙ ጊዜ የሴቶች ጉዳይ ቢሮ ከሴቶች ጋር በቅርብ የመስራት እነሱን የማደራጀት ስራዎች ስለሚሰራ ሴቶችን እነሱ ሲያደራጁ የተደራጁት ሴቶች ደግሞ በቂ የሆነ ወደ ምርት ወደ ግብርናው ምርት እንዲገቡ ሁለቱ አብሮ የመስራት ልምዱ እንዲኖራቸው የፓርትነርሽፕ ትሬኒንግ ሁለቱ በኮላቦሬሽን እንዴት መስራት እንዳለባቸው መስራትም እንደሚገባቸው የተለያዩ ኢንተርቬንሽኖች ነበሩ እና ፕሮጀክቱ በሚሰራባቸው ስራዎች ላይ ፕሮጀክቱ የሚሰራው ከአጋር ድርጅቶች ጋር ነው ተብሏል። እንግዲህ የአጋር ድርጅቶች ስንል የሴቶች ጉዳይ አለ፣ የግብርና ሚኒስቴር አለ በቢሮ ደረጃ፣ እንደዚሁም የልማት ጣቢያ ሰራተኞች
የገበሬ ማህበራትም አሉ እና ገበሬ ማን ነው ሴቶቹን ታርጌት ስናደርግ ያው እኛ አይደለንም ምን መርጣው መረጣው በተለያየ ደረጃ ይካሄዳል የጥንድ ወይንም ካፕልስ ትሬኒንግ የሚባለው ባልና ሚስት አርሶ አደሮችን ባንድ ላይ የሚሰለጥኑበትን ሁኔታና የሚያገኙትም ኢንፎርሜሽን የቴክኖሎጂ ዕውቀት እኩልና የተስተካከለ እንዲሆን የማድረግ ይሄንን ደግሞ እነዛኛ ለማታካሮች በወረዳ ደረጃ የሚገኙት ሐሳቡን ወስደውልን አብረውን ፋሲሊቴት ሲያደርጉ ቆይተዋል ይህ በደጅ ርሻውን ስራ በቤት ደግሞ የምግብ ዝግጅቱንም ሆነ ልጅ ማሳደጉን ተረዳርቶ መስራቱ እስቶችን ድካምና ጫና ከመቀነሱና አባውራዎችንም ከርሻ በኋላ ደጅ ከመምሸትና በመጠጥና በሌሎች ተያያዥ አፍራሽ ድርጊቶች ከመጠመዳቸው መከልከሉ ብቻ ታላቅ የባህል ለውጥ ሆኖ ከዚህ ባለፈም ሁለቱ ጾታዎች እኩል የሀብት ማፍራትና መጠቀም እንዲሁም በቤት ውስጥ ተነጋግሮ የመወሰን ባህልን እየለመዱ መምጣታቸውን መንደሬው በተግባር ያየው ነው። ከስልጠናው በኋላ ሳት መጋገር ማንደድም እንጀራ መጋገር ወጥ ራሱ እየሰራውላት ነው። አሁን የት ሄዳ ነው እሷ? እሷ ያው ዘንድሮ ወረርሽኝ ጉንፋን ስለሆነ ወባ ስለሆነ ታማ አሁን እንጀራ እያዘጋጀውላት ነው ለሷ። ለቤት ልጆች አሉ? አዎ ሁለት ልጆች አሉ። እነሱንስ መንከባከብ? አዎ እነሱም በጣም ነው እኔ ሰውነታቸውን አጥቤ እግራቸውን አጥቤ ሁለመናውን እያዘጋጀውላቸው ነው የሷን እያገዙ ያለው። እሷ ያንተን ታግዛለች? አዎ በጣም እንየርሻ ወደ እርሻ ወጣ ሲሄድ እሷ ቀንበር ተሸክማ ታራግጠኛለች ታጣምደኛለች በጣም ያገዘች ነው። እንጀራ መጋገር ታዲያ አይከብድም? አይ በጣም ቀላል ነው። አይከብድም ቀላል ነው። ቅድሙንም ከውቀት አንጻር እንጂ ቀላል ነው። አሃ የሥራው ክፍፍል በጣም አፋጥነን የሚያዳግተውን ነገር አፋጥነን እናደርሰዋለን። ወደ ሥራችን ተባብረን እንወጣለን። አዎ አዎ አንድ ሰው ጠብቆ የሚሰራውን ሥራ በጋራ አፋጥነን ደፍና አርገን እንወጣለን። በዙሪያ ላሉትማ እኛ ሲጠይቁና ምን በሆነ መልኩ ነው እናንተ ጎጥልቶ ስለተ ይችላልችሁ ምናምን ይሉናል። እኛ እንደዚህ መጀመሪያ ቀበሌ ላይ ተመለመልን በኋላ ሌላ ቦታ ዝሆን ሄደን ሰልጥነን መጣን። ከዚያ ወዲያ ህንህን በመሰለ ስንት ልማት ስንት እንትን እንደዚህ አረግን እያልን እያልሁ ነግራችኋለሁ እኔ በበኩሉ IPMS ኢትዮጵያ በሀገራችን የግብርና ምርታማነትን በማሻሻልና የገበያ ስኬት በመፍጠር የገበሬውን የኑሮ ደረጃ የማሳደግ ዓላማ ያለው ፕሮጀክት ነው። ይህ ፕሮጀክት በካናዳ መንግስት የገንዘብ ድጋፍ ባለም አቀፍ የእንስሳት ምርምር ተቋምና በግብርና ሚኒስቴር ትብብር የሚሰራ ነው። IPMS ኢትዮጵያ ይህን ፕሮግራም ስፖንሰር አድርጎታል። ዛልማ ማርያም ጎጥ በመትገኛው በዚች መንደር ከጥንት ሲወርድ ሲዋረድ የመጣው የሴትና የወንድ ስራ ክፍፍል ላይ የተካሄደበት የባህል አብዮት ውጤት ያመጣ ነው። ዛሬ ለመንደሪቱ አባውራዎች ምጣድ ጥዶ እንጀራ መጋገርና ሌሎች የኩሽና ስራዎችን ከሚስቶቻቸው ጎን ለጎን ሆኖ መስራት አንዳችም የማያሳፍርና በስራነቱም የማይከብድ ሆኖላቸዋል። ለጠላ ደረቆት እየቆላሁ ለመዱት አሁን ስራ ተጦታ በእኛ መንደር ተተመሰረተ ወዲህ ተ2002 ዓመተ ምህረት ጀምሮ የለም አላውቀውም ተዚህ በፊት ኖር ነው አጎንብሶ መስራት ራሱ ያስነውራል።
የርሻ ነው የርሻ ስራ እንጂ ይሄ እንደዚህ የሴቶችን ስራ ማገዝ ነውር ነው መስሎ የሚታየን። አሁን ግን ያው በተማርነው ትምህርት ያው መተጋገዝ ስራ ስለሆነ ጥሩ ነው መረዳዳት ቤትን ያቃናል ብለን በዚያ ምክንያት ሰልጥነን እየሰራን ነው። ነገሩ የተጀመረው በአዲሱ ሚሊኒየም በ2000 ዓመተ ምህረት ነው። ስራ ተጾታ በ2001 በመጀመሪያ ከሌሎች ጎጥ አዲስ አበባ ከሚባለው ጎጥ አሰባሰው ከኛ ባርስ ከምሽቱ 14 ከኛም ሰባሰው ባርስ ከምሽቱ 14 ከሴቶች ጉዳይ ጽፈት ቤት በቀበሌ አመራሩ በኩል ተመርጦ ስልጠና በቀበሌ ማከሉ ላይ ተሰጠን። ስልጠና አይሰጠንም እትዬ ጻይ ተገኘናት እና የሴቶች ጉዳይ አዲስ እኔ የማየው ነበረች ሰጡን። ሲሰጡን መጀመሪያ ስራው ሚከብድና በቃ ጫና ያለው መስሎን ነበር። ምክንያቱም የስልጠናው አላማ የስራት የሴቶችን ስራ ጫና ማቃለል ነው። ድሮ ሲያበብሳቸው የነበረውን የስራ ጫና ማቃለል ነው። ማገዶ ሸልፍ መደርደሪያዎችን ሽንት ቤቶችን ባጭቶችን በሙሉ አዘጋጅንና ፍተሻ አደረጉ። ከአዲስ አበባው ከዚያ ከሰለጠኑሽ ጎጦች የኛ ጎጡ አምሮ ተገኘ። ከዚያ በኋላ ይሄ ጎጥ የሰለጠነዎችን እኛን ሰዎች ተምሽቶቻችን አድርገው ባንጃ ወረዳ ሜጫ ወረዳ እንትን አዲስ ቅዳም ባንጃ ወረዳ ወሰዱን። ከዚያ ጎበኘንና መጣን። ይሄን ነገር የማስፋፋት ድሉ ከዚያኛው የኛ ቀበሌ የኛ ጎጥ ምን ያንሳል የሚል ነገር የኛ ወረዳስ ምን ያንሳል የኛ ዞንስ የሚል ነገር ተሰማው። የሰለጠነው አካል ሴቱም ወንዱ ከዚህ ውስጥ አንዱ ተመራጭ እኔ ነኝ እና ስንመረጥም ተዚህ ቀበሌ 10 ነው ተወጣጡ የተመረጠ። ከአስሩ ለሶስት ቀበሌዎች ለማዳረስ ሶስቱን ቀነሱ። ሰባታችን ሂደን ጎብኝተን መጣን። ሂደን ስንጎበኝ እንደዚሁ እንደ ዛሬው እንደምታዩት ሴቶች ሲያርሱ፣ ወንዶች ሲጋግሩ፣ እንዲያውም ቄስ ጌትነት ይባላል ትክክለኛ እንጀራ ሲጋግር ያን በሙሉ ቤት ማናቸውም ስሯችን ታየን። በኋላ ወደዚህ መጣን። ወደ ሀገራችን በሰላም ተመለስነ። ተተመለስነ በኋላ ያው እዚሁ ትምህርት ተካሄደ። በትምህርቱ መሰረት እኛም ያው እንደተባለው ቅድም ተብሏል ተዋርንም ማለት ነው። ይህን መንደራችንን ማሰልጠን ገባን። ይህን መጀመሪያ ትንተናዊ ስልጠና ነው የሰጠነው። ትንተናዊ ስልጠና ነው የሰጠነው። ምክንያቱም ከችግሮች ተነስተን ነው። በአብዛኛው እንግዲህ 50% በላይ የሚሆኑት ሴቶች ናቸው። እነዚህ ሴቶች ደግሞ በዚህ በልማት ውስጥ ንቁ ተሳታፊነትና ተጠቃሚነት ደረጃ በጣም ዝቅተኛ ነው የነበረው። ስለዚህ ይህንን ዝቅተኛ የሆነውን ተጠቃሚነታቸውን የበለጠ ከፍ ለማድረግ የግዴታ ማሰልጠን ማስተማር የግድ ይለናል። ዛሬ የዚህ መንደር አባወራዎች ሚስቶቻቸው ስለነበረባቸው የስራ ጫናና ለምን አያግዟቸው እንደነበር ሲያስቡት ጥርት ያለ ምክንያት አያገኙለትም። እንደው ድንቁርና ይዞን እንጂ ምንም ክብደት የለው ይላሉ። አንዳንዶቹም ይህ የቤቱንም ስራ ሆነ የእርሻውን አብሮ መስራት ምርታማነትን የሚጨምር ነገር መሆኑን ተረድተውት እስከ ዛሬ ስንት ቀረብን ማለት ጀምረዋል። ሌሎቹም በቤተሰቡ መሀል መቀራረብና ሰላም መፍጠሩን ይናገራሉ። ስልጠናው በጣም ጥሩ ነው ብለን አምነንበት ነው ገባን እንጂ የተቋየሙት ነገር የለኝም። እና ተሰለጠነ በኋላ ያው ወንዶችም ሴቶችን እኩልነት በሚል የሰለጠነ ያው ስራ መተጋገዝ ነው። በጥቅሉ ስራ መተጋገዝ ነው። ስራ ለይቶ ነጥሎ አለመስራት፣ እኛም የእነሱን ስራ መስራት፣ እነሱም የእኛን ስራ መተጋገዝ ነው። ቀደም ግን ለይተን ነው ምንሰራ። ወንዶችም የወንዶችን ስራ ያው የበሬቃ ይዘን ወደ ዳሪ እንወጣለን። ሴቶችም ማጀት ላይ ነው የሚሰሩ እንጂ ቀንበር ተሸክሞ ወይም ደግሞ በሬ አጣምዶ የሚሄድ ሴት የለም። አሁን ተሰለጠን በኋላ ተ2002 ወደዚህ ግን ያው እየተጋገዝን ነው አለን። አይ እንትን ሲለኝ እኔን ሲከብደኝ እርዳኝ ይለዋለሁ። እሱን አሁንም ሲከብደው አስተዋይኝ ይላል፣ ያግዘኛል፣ ያግዘዋል። ለሴት ነበር የሚበዛ ስራ። አሁን ለምሳሌ በጋ አለ፣ በጋ እርሻ የሚፈታበት ጊዜ ቢኖር ሴቶች እየተዳፉ እየሰሩ ወንዱ ምን ያደርግ ነበር። እና ዛሬ ግን ተባብሮ ይሰራል። ያው እኔም የእሱን ስራ እሱም ለእኔን ስራ ተባብሮ መስራት በጣም አሪፍ ነው። ይህን ተተማርሁ በኋላ ግን እኔም ለእሷ አዝኜ እሷም ለእኔ አዝና ተዛዝነን በቤታችን ትዳራችን መስርተን ልጃችን እናሳድጋለን። ቀደም ግን ወስጨሰዱ እንደ ተለምዶ ምንም የሚደክመውና የሚታክተው መስሎ አይታያትም።
እኔም ደግሞ የሷ ስራ ጫና ደረቆት ቆላለች ድስት ትዳለች እንጀራ ትጋግራለች ስንቱን ስትዋተውት እንትን መስሎ አይታየኝ መደክ መስሎ አይታየኝ ነበር ለጊዜው መስሎን ነበር ይከብድ መሰለን ስንሞክረው ማለት ነው ኋላ ግን እየጣመን ነህደ ዛሬ ግን ይሄ ስራ ተስተ ስልጠና ከተሰጣቸው ጀምሮ በጉልህ የመውጣት ነገር አለ በቤት ውስጥ ያለውንም ሁሉ የስራ ጫናውን ሌሎችንም ነገሮች በሙሉ እኩል ተካፍሎ የመስራት ነገር አለ የመረዳዳት ነገር አለ እና ይሄ ነገር ወደ አሁኑ ላይ ደና ይሁን ነው የመጣው በተለመደው አኗኗር ማድቤት የሴት ብቻ ነው በሚል ሴቶች በርሻ ስራ ባሎቻቸውን ሲያግዙለው የቤቱ ስራና ሐላፊነት ግን ለብቻቸው የሚጫንባቸው ልምድ ጎጅነትን በተመለከተ በሐሳብ ስልጠናና በልምድ ልውውጥ ዕውቀት አግኝተው በተግባርም ሰርተው አይተውት ጥቅሙን ከመረዳታቸው በፊት ግን ወንዶቹ ብቻ ሳይሆኑ ሴቶቹም ወደ ማድቤታቸው የሚዘልቅን ወንድ ይጠየፉት ነበር ነውር ነው እንዲያውም በሳት በመንጃስ ሲቀርብ ደሙ ወንድ ልጅ ምልጃ የሚቀርብ ነበር ይባል አሁን ግን ለውጣለ አሁንማ ለውጣለ ቀደምስ እንኳን እንጀራ ሊጋግርልኝ ልጅቱን የማይይዝልኝ ሰዓት ሲጠፋም አይቆሰቁስልኝ ጥቃውን ይዞ ነበር ተቀምጦ የሚቆይ ያ እንጀራ ጋግራለሁ ወጥ ሰራና እንደገና ደሙ ስማጥ ወገባለሁ ከስልጠናው በፊት ምንም ማውቀው ነገር የለኝም እግሬን ራሱ እሷ ካላጠበችኝ እኔ ልታጠብ አይገባኝም እና የእንጀራ መጋገር አላውቅም በቀመጥ ራሱ መቆስቆስ ሰዓት ማነቀጣጣል አልችልም ነበር ቀደም ሲልስ ብዙ ምንም አረዳም ነውር መስሎ ነው የሚታየኝ እግሬን ታይኝ ራቴ ያመሸ ምሳዬ ያረፈደ ይሄን ያልሰራሽ ተብሎ ብዙ ነገር ነበር አሁን ግን ምንም ነገር የለም እንዲህ ከራስ የሚመጣ የለውጥ ተነሳሽነት ሲኖር ደግሞ አይዟችሁ የሚል ለውጡን ተግባራዊ ለማድረግ የሚገጥሙ እንቅፋቶችን ለማስወገድ ሊደግፋችሁ የሚል ይመጣል እና ይህን ተነሳሽነት የሚደግፍ ወገን ተገኘ ሴቶችን አካቱ የመስራት ብዙ ልምድ የለም ይሄ እንግዲህ የራሱ የሆነ ክህሎት ያስፈልገዋል እና ፕሮጀክቱ እንደ አንድ ስትራቴጂ የነደፈው ምንድነው ብዙ ጊዜ የሴቶች ጉዳይ ቢሮ ከሴቶች ጋር በቅርብ የመስራት እነሱን የማደራጀት ስራዎች ስለሚሰራ ሴቶችን እነሱ ሲያደራጁ የተደራጁት ሴቶች ደግሞ በቂ ሆነ ወደ ምርት ወደ ግብርናው ምርት እንዲገቡ ሁለቱ አብሮ የመስራት ልምዱ እንዲኖራቸው የፓርትነርሺፕ ትሬኒንግ ሁለቱ በኮላቦሬሽን እንዴት መስራት እንዳለባቸው መስራትም እንደሚገባቸው የተለያዩ ኢንተርቬንሽኖች ነበሩ እና ፕሮጀክቱ በሚሰራባቸው ስራዎች ላይ ፕሮጀክቱ የሚሰራው ከአጋር ድርጅቶች ጋር ነው ተብሏል እንግዲህ የአጋር ድርጅቶች ስንል የሴቶች ጉዳይ አለ የግብርና ሚኒስቴር አለ በቢሮ ደረጃ እንደዚሁም የልማት ጣቢያ ሰራተኞች የገበሬ ማህበራትም አሉ እና ገበሬ ማን ነው ሴቶቹን ታርጌት ስናደርግ ያው እኛ አይደለንም ምን መርጣው መረጣው በተለያየ ደረጃ ይካሄዳል የጥንድ ወይንም ካፕልስ ትሬኒንግ የሚባለው ባልና ሚስት አርሶ አደሮችን ባንድ ላይ የሚሰለጥኑበት ሁኔታና የሚያገኙትም ኢንፎርሜሽን የቴክኖሎጂ ዕውቀት እኩልና የተስተካከለ እንዲሆን የማድረግ ይሄንን ደግሞ እነዛ የኛ ልማት አጋሮች በወረዳ ደረጃ የሚገኙት ሐሳቡን ወስደውልን አብረውን ፋሲሊቴት ሲያደርጉ ቆይተዋል ይህ በደጅ እርሻውን ስራ በቤት ደግሞ የምግብ ዝግጅቱንም ሆነ ልጅ ማሳደጉን ተረዳርቶ መስራቱ የሴቶችን ድካምና ጫና ከመቀነሱና አባወራዎችንም ከርሻ በኋላ ደጅ ከማምሸትና በመጠጥና በሌሎች ተያያዥ አፍራሽ ድርጊቶች ከመጠመዳቸው መከልከሉ ብቻ ታላቅ የባህል ለውጥ ሆኖ ከዚህ ባለፈም ሁለቱ ጾታዎች እኩል የሀብት ማፍራትና መጠቀም እንዲሁም በቤት ውስጥ ተነጋግሮ የመወሰን ባህልን እየለመዱ መምጣታቸውን መንደሬው በተግባር ያየው ነው ከስልጠናው በኋላ ሰዓት መጋግ ማንደድም እንጀራ መጋገር ወጥ ራሱ እየሰራውላት ነው አሁን የት ሄዳ ነው እሷ እሷ ያው ዘንድሮ ወረርሽኝ ጉንፋን ስለሆነ ወባ ስለሆነ ታማ አሁን እንጀራ እያዘጋጀውላት ነው ለሷ ለቤት ልጆች አሉ አዎ ሁለት ልጆች አሉ እነሱንስ መንከባከብ አዎ እነሱን በጣም ነው እኔ ሰውነታቸውን አጥቤ እግራቸውን አጥቤ ሁለመናውን እያዘጋጀውላቸው ነው እሷን እያገዙ ያለው እሷ ያንተን ታግዛለች አዎ በጣም እኔ እርሻ ወደ እርሻ ወጣ ሲሄድ እሷ ቀንበር ተሸክማ ታራግጠኛለች ታጣምደኛለች በጣም እያገዘች ነው እንጀራ መጋገር ታዲያ አይከብድም አይ በጣም ቀላል ነው አይከብድም
አይከብድም ቀላል ነው ቀድሙንም ከውቀት አንጻር እንጂ ቀላል ነው አሃ የሥራው ክፍፍል በጣም አፋጥነን የሚያዳግተውን ነገር አፋጥነን እናደርሰዋለን ወደ ሥራችን ተባብረን እንወጣለን አው አው አንድ ሰው ጠብቆ የሚሰራውን ሥራ በጋራ አፋጥነን ደፈን IPMS ኢትዮጵያ በሀገራችን የግብርና ምርታማነትን በማሻሻልና የገበያ ስኬት በመፍጠር የገበሬውን የኑሮ ደረጃ የማሳደግ ዓላማ ያለው ፕሮጀክት ነው። ይህ ፕሮጀክት በካናዳ መንግስት የገንዘብ ድጋፍ ባለም አቀፉ የእንስሳት ምርምር ተቋምና በግብርና ሚኒስቴር ትብብር የሚሰራ ነው። IPMS ኢትዮጵያ ይህን ፕሮግራም ስፖንሰር አድርጎታል። በቡሬ ወረዳ በዛልማ ማርያም ጎጥ የባህል አብዮት በሚል በወንዶችና በሴቶች ላይ የነበረውን የሥራ ጫና እንዴት እንደለወጠው አስተላልፈን ነበር። በዛሬው ፕሮግራማችን ደግሞ እማወራዎችና እድሜያቸው የገፋ ሴት ገበሬዎች ይከተሉት የነበረውን የግብርና አሰራር በአዳዲስ ቴክኖሎጂ በመታገዝ እየቀየሩት እንደሆነና ይህም በእለታዊ ኑሯቸው ላይ ለውጥ እያስገኘ መሆኑን ሰማንና ወደዛው ተጓዝን። ከግብርና ባለሙያዎችና ከሴት አርሶ አደሮች ጋር ያደረግነውን ቆይታ እንሆ። ከ432 አርሶ አማራዎች በዚህ ሳተፋሉ በዚህ በሳይ አርሶ መዝራት እንዲሁም እዚህ አካባቢ በዚህ ተጀመረ የዚህን ልምድ ወስደው በስፋት የሚጠቀሙ ወደታች ወደዚህ ወሹን ቆላማ አካባቢዎች በከፍተኛ ደረጃ ይጠቀማሉ። በተለይ ለሴቶች እጅግ በጣም አስፈላጊ ነው። ቀድም እንዳልሁት በጉልበት መድከም በሽምግልና በርጅና በህመም ምክንያት በርግዝና በተለያየ ችግር ምክንያት ሴቶች ሀቅም ሊያጥራቸው ይችላል። ይህን ሀቅም የሚገነቡበት በሳይ አርሶ መዝራት ቴክኖሎጂ በቀላሉ ምርት መሰብሰብ የሚችሉበት መንገድ እና አንድና አንድ ለሴቶች የወጣ ፓኬጅ ነው ብል አልሰሳት። ይሄ ሳይ አርሶ መዝራት በተለይ ለሴት እማወራዎች ምን አይነት ጠቀሜታ አለው የሚለውን አንግል በማየት ለምሳሌ ያህል የእማ ወራዎች ብዙ ጊዜ አንደኛ ትንሽ የገቢ ምንጫቸው በተለያየ ምክንያት በጣም አናሳ ነው። ምን ማለት ነው? በቂ የእርሻ በሬዎች ላይኖራቸው ይችላል። ቢኖራቸው እንኳን በባህል ያው ማረስ ሴት ልጅ ስለማትችል የግድ ሰው መጠየቅ አለባቸው። ዘመድ ደግሞ መጀመሪያ የራሱን ነው ቀድሚያ የሚሰጠው። ከዛ ሊረዳቸው ይችላል በትርፍ ሰዓቱ። ሌላው ደግሞ ይሄ ካልተቻለ ደግሞ በገንዘብ ደግሞ 5 ጊዜ 4 ጊዜ ለማረስ ብዙ ወጪ ነው። ስለዚህ ምንድነው ይሄ ኮንሰርቬሽን ቲሌጅ ወይንም ሳይርሱ መዝራት ይሄንን ወጪ በመቀነስ ተጨማሪ ጉልበትን በመቆጠብ ስለሚረዳ ለሴቶች በተለየ መልኩ ትሬኒንግ ሲሰጥ ቆይቷል። በፊት በአብዛኛው ማወራ ሴቶች ይሄን ችግር ለማቋቋም ምንድነው የሚያደርጉት? ለእኩል አራሽ ይሰጣሉ። ያ ማለት ከዛ መሬት የሚገኘውን ግማሹን ምርት ነበር የሚያገኙት። አሁን ግን ይሄ ሳይርሱ መዝራት ኬሚካልን በመጠቀም ከዛ መሬት ሊያገኙ የሚችሉት ሙሉ በሙሉ ምርት ተጠቃሚ መሆን ይችላል። ቴክኖሎጂ እንዲህ የግብርናን ስራ ቀላል ማድረጉ በሀገራችን ያሉ ገበሬዎችን ድካም እንዴት ቀነሰ? በተለይም ደግሞ የትኩረት አቅጣጫችን ሴት ገበሬዎችን በማድረግ የሥራ ጫናቸው እንዴት እንዳቃለለው ከተጠቃሚዎቹ እንስማ። በአንድ ቀን እንለምናለን ያርሱልናን ወንድሞቻችን ይሰነጥቁልናል። እሱን እናለባብሰዋለን። ቁጥቋጦ የለው ምንጣሮ የለው ምን የለው ዝም ብሎ በንጡ ይበቅላል። ዘወትሮ በበሬ ቀንጃ እያስገባው ባለቤት የሞተ 12 ዓመቱ ነው። ቀንጃ እያስገባው ፍረሳራስን በሬዎችን ሲገልብኝ ሲደበድብኝ ነበር። አሁን በሮች ሙልጭ አድርጌ ሸጥሁና ማርሶ መጣልን ተባለ። ወተት የሰጣችሁን ረጨነ። አሁን በዚያኛው ደግሞ በአንድ ቀን እርሻ 2 ግባት አዘራሁኝ። ያቺ እንዴት ያለ ጥቅም አለው። ፕሪማግራኑን ምን ብለው ይጠሩታል? ወተቴው ነው የሚሉት። አርሶ አደሩ ሲናገሩ ሰምታችሁ እንደሆነ ወተቴው እሱ ተረጨ ማለት ምርት እንደሚጨምር በአፈር ላይ በሰብል ላይ ምንም ጉዳት እንደሌለው ስላረጋገጡ ማለት ነው። ካገኙት ከውጤቱ አንጻር ያው የባህል የዘይ
ስም አወጣጥ አለ በዚያ መሰረት ያወጡለት ስም ነው ብዙ ጥቅም አለው ልፈት የለም ምን የለ ሴት አዳሪዎችም የሰው ግንባራና የምናናይ ባንድ ቀን ሰንጥቀውልን ይሄዳሉ እሱን ያውና ለበብሷልን ጥለን በዚህ ወረዳ በአዲሱ ቴክኖሎጂ ከ430 በላይ ማወራ ሴቶች ተጠቃሚ እንደሆኑ የግብርና ባለሙያው ይናገራሉ አዳዲስ ቴክኖሎጂና መረጃው ለአርሶ አደር ሴቶች ሲደርስ ምን ረፍት ሰጣቸው ቀደም ሲል ከነበረው ድካምና ልፋት አንጻርም መሬት ሳይታረስ ሰብል የማግኘቱ ነገር ምን ለውጥና መጣ ራ የሴቱ መሬት ማርነት ወጣ ሲለኝ ግዜ ዝቡ ራ በዝኩል ስል አመጣና እንዳልፎ አልፎ አርሶ አደር ይዘርዋል ጭመሬት አንዷን መሬት አምስት ዜ ታርሳ ሰበራ ይባላል ስንጠቃ ይባላል በሰላ ይባላል ዘር ይባላል አምስት ዜ ያሳርሽያ አምስት ቀበሬ ፈሽቶ ነው አንዱ ግባት የሚታረስ አንዱ አግባት ዛሬ ቀበሬ ስለ መዳይኔ ያለም አንዱ ሊክታር አንድ ቀን አርሶት ይሄዳል በዚህ ወተት የተነሳ ተወንዱ በላይ ሁኝ ይበላል ወጣጣለሁ አበድሩኛል አራጣል በደራል ይበላል ወጣጣለሁ ሌላ ትርፍ አላሳይም ይወዴት ትያለሁ እሱንም ብዙ ግንባራ ይቼ ነው ማሳረሰው አረገኛለ ተሳይ ተዚያ በፊት አ የዛን ጊዜማ 3 ዚያ 4 ዚያ እየተዘረሰ ነው የሚዘራ በግድ የሰው ግንባር ይያየ የሰው ግንበር ማለት ኑረሱልኝ ኑባካቱን እየተባለ ያዝምሎች አቃዱር ይሆናን የሱን ይያረሰ እየለምር አሁን ዛሬ ያሁን የመጣው አማረኛ ማርጄ ነገር ነው አዎ ይህን አዳዲስ ቴክኖሎጂ የመጠቀሙን ሂደት ስናይ በተለይ ለአረጋውያን ሴቶችና የጤና ችግር ላለባቸው ማወራ ሴቶች ከፍተኛ ነው ቀደም ሲል ይውል ከነበረው የሰው ጉልበት አንጻርም ይህ አዋጭ እንደሆነ የግብርና ባለሙያው ይናገራሉ ምን ያህል ጉልበት ይቀንሳል ለሚለው እንደኔ 60% ነው ያዝ ነው አሁን ለምን መሰላችሁ አንድ በቆሎ ይዘራል ከተዘራ በኋላ ይኮተኮታል ይታረማል የሚኮተኩቱትን የሚያርሙትን የሚዘሩትን የሚታረስበትን የሰው ኃይል ስናስበው ለአንድ ሄክታር 24 ሰው ቀን ያስፈልጋል ለርሻ 24 ሰው ቀን ለአረሙ ብናሰለው በጣም ወደ 42 ለኩትኳቱ ለተለያየ ለአጨዳ ለምንጣሩ በጣም ከፍ ያለ ከሄደ ደገራ አለ ደገራ 3-4 ዜ ነው የሚኮተኮት የሚታረም በዚያ ብናስበው ከ132 ሰው ቀን በላይ ይፈጃል ለአንድ ሄክታር በደንብ አይተነዋል ይሄንን ነገር ግን ወደ ሳይርሱ መዝራት ስንመጣ ግን ለርሻ የሚያስፈልገው ምናልባት የሚዘራውና የሚያሰነጥቀው ሰውዬ እና ማዳበሪያ የሚጠሉ 4 የሰው ቀን በአንድ ቀን ያውም በጣም በርካታ አንድ ሄክታር እስከ ቀድም ተናግረውታል 3 ገመድ ዘርቸውላለሁ 3 ገመድ ማለት ሩብ ጉዳይ ለአንድ ሄክታር ማለት ነው ይሄ ማለት አሰንጥቆላስ ለሄደ ነው እንጂ የሚያሰነጥቀው ከጨረሰ በኋላ እሱም ቢሰራ 6 ሰዓት አያቆዩትም ለመዝራት ማለት ነው ይሄ አይነት እንትናለና ስናየው 50% ጉልበት ይቀንሳል ነው እስካሁን ይሄን ቴክኖሎጂ በመጠቀም ሂደት ያጋጠሙ ችግሮች ምንድናቸው ምናልባት እንደ ድሮባክ እንደ ክፍተት ብለን ያየነው ኬሚካሉ በቅርብ አይገኝም የኬሚካሉ ዋጋ መጀመሪያ ሲመጣ የአንድ ሊትር ዋጋ እስከ 125 ብር እስከ 150 ብር ነበር ነገር ግን አሁን እስከ 500 እስከ 600 ብር ደርሷል አንድ ሊትር ፕሮጀክቱ ይህን አዲስ ቴክኖሎጂ በቡሬና በቁጭ ወረዳዎች ለማስፋፋት በሚያደርገው ጥረት የግል ባለሀብቶች የጽዋት ተባይ ማጥፊያ መሸጫ መደብሮች እንዲከፍቱ ምቹ ሁኔታዎችንም ፈጥሯል በዚሁ በቡሬ ወረዳ በዋንገዳ መንደር ሌላ አርሶ አደር አገኘን ችግኝ በማከፋፈል ኑሯቸውን የለወጡ አርሶ አደር ወይዘሮ ካሷ ፎርቅ ይባላሉ ወይዘሮ ካሱ ረዘም ያለ ጊዜያቸውን ያሳለፉት በመንግስት እርሻ ጣቢያ ውስጥ ተቀጥረው በመስራት በቀን 1 ብር ከ90 እየተከፈላቸው ነበር ዛሬ በራሳቸው ጓሮ መጠነኛ የችግኝ ጣቢያ ከፍተው ራሳቸውንና ቤተሰባቸውን ያስተዳድራሉ ይህን ስራ መጀመራቸው ያስገኘላቸውን ውጤት እንዲያጫውተውናል የው ችግኝ ጣቢያ ነው በግብርና ዙሪያ መስራ ያለ ፍርተ 90 ነበር መስራ ከዚያ ተነስቼ በዚህ ጓሮ ሀምርት በተባለ ጊዜ ራሴው ተነስቼ ግብርና እንግዳ ፈማረክ ራስ በራሴ ከዚህ ደረሰው በመንግስት ደረጃ ነው እዚያ ምንሰራ እዚህ በራሴው ላይ ከፈቱ ራሴው መንግስት ሆኖ ማለት ነው እዚህ ላይ በራሴው ላይ መሬቴ ላይ በጓሮ ላይ ተክዬ እሸጣለሁ ያው ለገበሩ አከፋፍላለሁ እኔ አሁንማ ያው
ብዙ ነው የምናገኘው ወራስ ወራሳችን 7-8000 እየሸጠና ነው ቤተሰቤን በዚህ ነው መራ ሶስቶችን እንጀ ነበር እንደውም የበለጠ ያ ነበር የሚሰራ አሁን ወደ ትምርት ስለሄደ እነዚህን እንጀ ነው ያው ያስተማርሁም ነው እነዚህን ቤተሰቤን በዚህ ነው መራ ወይዘሮ ካሱ ለራሴና ለቤተሰቤ ብቻ ሳይሆን ለሌሎችም የሥራ አድር ፈጥር ያለው ይላሉ ችግኝ በማቀበል እኔም ለራሱ የዝሆን ተሳትፎ ረድቻለሁ እንላለሁ ገበሬ በማጥቀም ይሄን ትክልት እየወሰድኩ ለገበሬ ማበር ማከፋፈል ራሴ ጃቢ ጠናን እየወሰድኩ ይሄም አንድ ደን ባርዛፍ ደን ተትክልት ላይ ደን ያንን ብዙ እየረዳሁ ነው በዚህ ገበያ ነው ተዚህ ጃቢ ጠናን ነው የምንሸጠው ጃቢ ጠናን ወረዳ ነው በጋሪም እኛም ተጠቅመን በገንዘቡ ገበሬውንም ችግኝ ስናቀርብለት ገበሬም ተጠቅመን በጋሪ ስንጭንም ጋሪ የሚጭነውንም ራሱ በገንዘብ ተጠቅመን በሹፌር በመኪና ስንጭነውም ሹፌሩን ተጠቅመን ነው ያለን ያው ራስ በራስ እየተጠቃቀመን ነው ወይዘሮ ካሱ አሁን ከ300 ወንዶች በላይ አባል የሆኑበት ማህበር ውስጥ ካሉ 10 ማወራ ሴቶች መካከል አንዷ ለመሆን መብቃታቸውንም ነግረውናል ከበድ ያለ ማህበርም አለ ተጣጣለሁ 400 ዝብ ጋር ነው ተጣጣ ምን ያሉ ሴቶች ናቸው ሴቶች እንዴት ነሽ አንድ 10 ማላለ ወይዘሮ ካሱ ይህን ስራ መጀመራቸው ገቢን ከመጨመርና በሸንጎ ተደማጭነታቸውን ከፍ ማድረጉን አጫወቱን የኚህ ሴት አርሶ አደር ችሎታና አስተዋጽኦ ለሌሎች አርያ መሆኑን ተመስክሮላቸዋል። IPMS ኢትዮጵያ በሀገራችን የግብርና ምርታማነትን በማሻሻልና የገበያ ስኬት በመፍጠር የገበሬውን የኑሮ ደረጃ የማሳደግ ዓላማ ያለው ፕሮጀክት ነው። ይህ ፕሮጀክት በካናዳ መንግስት የገንዘብ ድጋፍ በዓለም አቀፉ የእንስሳት ምርምር ተቋምና በግብርና ሚኒስቴር ትብብር የሚሰራ ነው። IPMS ኢትዮጵያ ይህን ፕሮግራም ስፖንሰር አድርጎታል። እነዚህ አርሶ አደር ሴቶች ልፋት ሳያንሳቸው የገቢ ምንጫቸው ግን ባለበት እየረገጠ መቆየቱ ባላቀር አሰራር መሆኑ ታውቆ በአዳዲስ ቴክኖሎጂዎችና የግብርና ባለሙያዎች በመታገዛቸው ሁኔታው ተቀይሯል። ይህ አሰራር ወደ ሌሎችም ቢዛመት ውጤቱ ያገር ይሆናል።